እንደምን ዋላችኋል። አሁን በኢትዮጵያ ሰዓት አቆጣጠር 7 ሰዓት ሆኗል። ኢቲቪ 4 ማዕዘን ዜና ይቀጥላል። አርዕስተ ዜናው እንሆ። የኢትዮ ኤርትራ አጥር ፈርሶ የህዝብ ለህዝብ ግንኙነት በመጀመሩ ከፍተኛ ደስታ እንደተሰማቸው የሁለቱ ሀገራት ዜጎችም ገለጹ። በአፋር ክልል በልጃገረዶችና ሴቶች ላይ አካላዊና ስነ ልቦናዊ ጉዳቶች ከሚያስከትሉ ጎጂ ልማዳዊ ድርጊቶች መካከል አንዱ የሆነውን የሴት ልጅ ግርዛት ለማስቆም በመደበኛ ስራ አካቶ ለዘላቂ መፍትሄ እየተሰራ ነው። ተመስገን በየነ ነኝ። ከእኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ኢትዮጵያ በጨርቃጨርቅና አልባሳት ዘርፍ ለሚሰማሩ ባለሀብቶች አስፈላጊውን ድጋፍ እንደምታደርግ ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹ። ፕሬዚዳንቱ የቻይና ጨርቃጨርቅና አልባሳት ብሔራዊ ምክር ቤት ልዑክን በጽህፈት ቤታቸው አነጋግሯል። በተለይም በሁለተኛው የእድገትና ትራንስፎርሜሽን የእቅድ ዘመን መንግስት ለዘርፉ ትልቅ ትኩረት በመስጠቱ በዘርፉ ለሚሰማሩ ባለሀብቶች ድጋፍ ይደረጋል ተብሏል። ውይይቱን የተከታተሉት የፕሬዚዳንቱ ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ዳይሬክተር አቶ አሸበር ጌትነት እንደገለጹት ፕሬዚዳንቱ ለልዑክ ቡድኑ አባላት ኢትዮጵያ ውስጥ ኢንቨስት ቢያደርጉ የሚኖሩትን ጠቀሜታዎች አብራርተውላቸዋል። አሁን ወደ ኢትዮጵያ ከመጡ በኋላ ያለው ሁኔታ ምን ይመስላል የሚለውን ነገር በተመለከተ ከክቡር የፌዴራል ፕሬዚዳንት ዶክተር ሙላቱ ተሾመ ገለጻ ተደርጎላቸዋል። ኢትዮጵያ ውስጥ ያለው የጨርቃጨርቅ ኢንዱስትሪ ዘርፍ የማሳደግ ጉዳይ መንግስት በሁለተኛ የእድገትና ትራንስፎርሜሽን እቅድ ዘርፍ ዋነኛ ትኩረት ከሰጣቸው ዘርፎች አንዱ እንደሆነ፣ በዚህ ዘርፍ ለሚሰማሩ ባለሀብቶች ሁሉ ተገቢ የሆነውን ድጋፍና ማበረታቻዎች እንደሚያደርግ፣ በተለይም ደግሞ በዚህ ዘርፍ ወደ ኢትዮጵያ መጥተው ኢንቨስት ለማድረግ የሚፈልጉ ባለሀብቶች ከሌሎች ተመሳሳይ ሀገራት ጋር በተነጻጻሪነት ሲታይ አነስተኛ ዋጋ ያለው የሰው ኃይል፣ የኤነርጂ ኮስቱም እጅግ በጣም ትንሽ መሆኑን እና ሌሎች የባለሀብቶችን ቀልብ ሊስቡ የሚችሉ በርካታ የማበረታቻ ድጋፎችን መንግስት እንደሚሰጥ ነግሯቸዋል። እንደ ዳዊት በጋሻው ዘገባ 52 የልዑክ ቡድን አባላትን ያካተው ቡድኑ በሐዋሳ ኢንዱስትሪ ፓርክ ጉብኝት አድርጓል። ቻይና ጨርቃጨርቅና አልባሳት ብሔራዊ ምክር ቤት ፕሬዚዳንት ሶን ዞርሽ በበኩላቸው ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር በጨርቃጨርቅና አልባሳት ኢንቨስትመንት ዙሪያ በስፋት መወያየታቸውንም ተናግረዋል። I just had a nice talk with His Excellency the President Mr. Muratu. ከፕሬዚደንት ዶክተር ሙላቱ ተሾመ ጋር ጥሩ ውይይት አድርገናል። እርሳቸው በቻይና ብዙ ስለቆዩ ልምድ አላቸው። በደማቅ ሁኔታ ነው የተቀበሉን። ቻይናና ኢትዮጵያ የረጅም ጊዜ ወዳጅነትና ግንኙነት አላቸው። የኢኮኖሚ ትብብርም እንደዚሁ። ወደ ኢትዮጵያ የመጣነው በጨርቃጨርቅና አልባሳት ዘርፍ ያሉትን እድሎች ለማየት ነው። እርግጠኛ ነኝ ብዙ ባለሀብቶች በኢትዮጵያ ኢንቨስት ለማድረግ ይወስናሉ። የሶማሊያና የደቡብ ሱዳን መሪዎች ለኢጋድ ስብሰባ አዲስ አበባ ገቡ። የኢጋድ የመሪዎች ስብሰባ በዋናነት ሶስት አጀንዳዎች ላይ በማተኮር ውይይት ይደረጋል። በኤርትራ ወደ ኢጋድ አባልነት መመለስ፣ በኤርትራና ጅቡቲ የሰላም ጉዳይ፣ እንደዚሁም ደግሞ በደቡብ ሱዳን የሰላም ድርድር ዙሪያ ትኩረቱን ያደርጋል እንደተባለም ነው ሪፖርተራችን ቢላል ወርቁ የዘገበው። ኢትዮጵያን ከኤርትራ የሚያገናኘው የአሰብ መንገድ የጥገናና የማስፋፋት ስራ ከፍተኛ ትኩረት ተሰጥቶት እየተከናወነ መሆኑን የኢትዮጵያ መንገዶች ባለስልጣን አስታወቀ። የሁለቱ ሀገራት ከፍተኛ መንገድና ሎጂስቲክ ኃላፊዎች ከአስመራ እስከ ቡሬ ድረስ የሚገኘውን የመንገድ ሁኔታና የስራ እንቅስቃሴ ጎብኝተዋል። አፋር ክልል ኮሚኒኬሽን የተዘጋጀውን ዜና አዝመራው ሞሴ ያቀርበዋል። ኢትዮጵያና ኤርትራ የህዝብ ለህዝብና ኢኮኖሚያዊ ግንኙነታቸውን ለማጠናከር በተስማሙበት መሰረት ሀገራቱ የአሰብ ወደብን በጥቂት ወራት ውስጥ ለመጠቀም እንቅስቃሴ ጀምረዋል። ከሁለት አስርት ዓመታት በፊት አገልግሎት ይሰጥ የነበረው የአሰብ መንገድ በኢትዮጵያ በኩል አሁን ላይ በከፊልም ሆነ ሙሉ ለሙሉ ግንባታ የሚፈልግ ነው። እናም በኢትዮጵያ በኩል መንገዱን ለአገልግሎት ብቁ ለማድረግ እንቅስቃሴ መጀመሩን የመንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝተናል ተናግረዋል። ወደቡን በአስቸኳይ ከመጠቀም አኳያ የግድቶል ማለቅ አለበት። አጠቃላይ ከ142 ኪሎ ሜትር ውስጥ 64 ኪሎ ሜትር በአጭር ጊዜ ውስጥ በሁለትና በሶስት ወራት ውስጥ አልቆ ዝግጁ የሚሆን ነው። የቀረው ወደ 71 ኪሎ ሜትር ነው። እስከ ቡሬ 131 ነው። እስከ ጫፍ ድረስ ነው ያኛው እና ይሄ ትንሽ የጎዳ የሚመስል እንትን ነው። ያው በፊት ተቋራጭ ነበረው፣ አቋርጦ ወጥቷል። ስለዚህ ትራንስፖርቱን የሚያግድ ነገር የለውም። ማይነር ሜንቴናንስ ይፈልጋል። ነገር ግን ልክ እንደዛ እንደ መጀመሪያው ሴክሽን ሁሉ
ሙሉ ለሙሉ መንገዱ እንደ አዲስ መሰራት አለበት። ይሄንን ባስቸኳይ እናረጋለን። ነገር ግን አሰብን ድብ ለመጠቀም ብዙ የሚያክድ ነገር እንዳይኖረው ነው አሁን ተከናው መሰራዎቹ እየተከሰከሰው ያያችሁት። ያሰብ መንገድን ወደ ስራ ለማስገባት እየተከናወነ ያለውን ስራ ያደነቁት የኤርትራው ባህር ትራንስፖርት ባለስልጣን ዋና ዳይሬክተር አቶ መኮንን አበራ ናቸው። አቶ መኮንን አበራ ወደቦችን በቀም የሁለቱ ሀገራት ህዝቦችን ተሰሰር የበለጠ ያጎለብታል ይላሉ። ከሁሉም የግንኙነትን የበለጠ ሊያጠብቅ የሚችለው የወደብ ኦፕሬሽን። እንደምታይ መርከብ ይመጣል፣ መርከበኞች ይመጣሉ፣ መኪና ይመጣል፣ ሹፌሮች ይመጣሉ፣ አስመጪዎች ይመጣሉ፣ ላኪዎች ይመጣሉ፣ የነሱ አስፈጻሚ ሆኑ የመርከብ ወኪሎች ይመጣሉ፣ ትራንዚተሮች ይመጣሉ። ስለዚህ በህዝብ ለህዝብ በኢኮኖሚም ግንኙነትና ትስስርን እንደ ወደብ አጠቃቀም ያክል ሁለቱንም ሊያጣብቅ የሚችል ነገር የለም። ሁለተኛ ደግሞ የኢትዮጵያ ህዝብም እያደገ ነው፣ ኢኮኖሚም እያደገ ነው። ያንን ተከትሎ ደግሞ ኢምፖርታችንና ኤክስፖርታችን እያደገ ነው። በአንድ ኮሪደር ላይ ብቻ ዲፔንድ ማድረግ መደገፍ እንደ አገር ጠቃሚ አይደለም። በሱዳን፣ በኬንያ፣ በጅቡቲና ሶማሊያ ወደቦችን በመጠቀም ላይ የምትገኘው ኢትዮጵያ የኤርትራ ወደቦች ተጨማሪ አቅም እንደሚሰጧት ይጠበቃል። እናም ኢትዮጵያ በአሰብ ወደብ የሚገቡና የሚወጡ እቃዎችን የመለየት ስራ ማከናወን መጀመሯን የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ አቶ አሮባ መገርሳ ገልጸዋል። ይህ ኮሪደር ስራ ሲጀምር በዚህ ኮሪደር ሊስተናገድ የሚችለውን የእቃ መጠን ግምት እና አይነት መለየት ዝግጅት ላይ ነን። ወደ የመርከብ ስምሪቶችንም ለማውጣት እንደዚሁ ዝግጅት ላይ ነን። የእኛም መርከቦችን ብቻ ሳይሆን እኛም እንከራያቸው የኢትዮጵያን ጭነቶች የሚያጓጉዙ እንዲሁም የኤርትራን ገቢ ጭነት እና የኤርትራን ወጪ ጭነቶች የሚያጓጉዙ መርከቦችን ከአሁኑ ስኬጁል ማድረግ ዝግጅት ስራዎችን ጀምረ በሌላ በኩል የኢትዮ ኤርትራ አጥር ፈርሶ የህዝብ ለህዝብ ግንኙነት በመጀመሩ ከፍተኛ ደስታ እንደተሰማቸው የሁለቱ ሀገራት ዜጎች ገለጹ። በአዲስ ዓመት መግቢያ የሁለቱን ሀገራት መሪዎች በተገኙበት የህዝብ ለህዝብ ግንኙነቱ በይፋ ተጀምሯል። ለ20 ዓመታት ያህል ተለያይተው የቆዩ በርካታ ቤተሰቦችም በዕለቱ መገናኘት ችለዋል። ደስታቸውን በተለያዩ መንገድ የገለጹ ሲሆን አስተያየታቸውን ያሰባሰበው ደግሞ ሪፖርተራችን ሙሉጌታ ተስፋዬ ነው። በጣም ደስ ይላል። በጣም ያላየ ነው። እኛ ከሀያ ዓመት ምናምን በላይ አይተነው ማናቅ ነገር ያየ ነው። ቤተሰቦቻችን አግኝተናል፣ ደስ ብሎታል። በዛ ላይ አዲስ ዓመት ዓመት በዓል ስለሆነ እኔ ደስ አይናችለውም። በጣም ደስ ብሎኛል። አንድ ላይ ለሀያ ዓመት ተለያይቶ የነበረ ህዝብ በአንድ ላይ መገናኘቱ በጣም ደስ የሚል ድባብ ያለው ነው እና ደስ የሚል ብዙ ነገር አይተናል። እንደምታየው ሁሉም ሰው በናፍቆት በፍቅር ተቃቅፎ እንትን እያለ ነው። ደስ የሚል ነገር ነው ያየ ነው። ለይትን በዓልዓልትን እንዳበኸና እንዳተሻቀልና ንርናለምናይ ቀንና ሌሊት በናፍቆት እያለቀሰ እንኖር ነበር። ዛሬ ግን ደስታዬን መግለጽ አልችልም። ፈጣሪ ይመስገን ከወንድሞቻችን ጋር ውለናል። ይህም ዳግም እንደመፈጠር ነው። እኛ በቃ ብዙ ነገራችን ተዘግቶ ነበር። አሁን ግን ሰላም ሆነልን። ፍቅር ሰላምን የመሰለ ነገር የለም። በጣም ደስተኛ ነኝ። ሁለተኛ የተወለድኩ ያህል ነው የተሰማ። የአዲስ አበባ ነው የመጣው። ትላንትና የመጣሁት ግን ለበዓል ነበር። ስለዚህ በጣም ደስተኛ ነኝ። በጣም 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 በቃ የባክነ ማዓት ሎሚ ባሓቂ በእውነት በእውነት ኢትዮጵያና ኤርትራ ዳግም ተወልደዋል ነው የምለው። ዛሬ የትግላችን ውጤት ትርጉም አግኝቷል። እናም ደስ ብሎናል። ሙሉ ደስታ እንዲያደርግልን ደግሞ እንመኛለን። ይህንን ከተከፈተ ደግሞ ስራ ነው፣ ሌላ የለም፣ እንሰራለን። ድሮ ግን ተዘግቶ ሁሉም ወደ ስደት እየሄደ ነበር፣ የዛላምበሳ ህዝብ በተለይ ማለት ነው። አሁን ግን እግዚአብሔር ይመስገን እና ደስ ብሎኛል። አመሰግናለሁ። ዶክተር አብይ አመሰግናለሁ። ደብረ ጽዮንም በጣም አመሰግናለሁ። እና በቃ በዚህ ነው የምመኘው። ደስ ብሎኛል በጣም። እኔ አጋጣሚ ከሁለት ቀን በፊት ነው የመጣሁት በአዲስ አበባ አድርጌ። እዚህ የዛላምበሳ ህዝብ በጣም ሲጠብቆ በጉጉት ሲጠብቆ ነው የቆየው። በጣም ተደስተዋል። በጣም ደስተኞች ነን። እኛም ሁላችንም ተደስተናል። ለኢትዮጵያ ህዝብና ለኤርትራ ህዝብ እንኳን ደስ አላችሁ፣ እንኳን ደስ አለን። ቀጣይ ያርግልን እግዚአብሔር ክብር ይሁነው። እማንቲ በጣም በጣም ተሐጉስና ዛሬ በጣም በጣም ተደስተናል። ሁለቱም ህዝቦች አንድ ላይ ተገናኝተው ለ20 ዓመታት ተቋርጦ የነበረው ግንኙነት ሁለቱ መሪዎች ባደረጉት ንግግር ዳግም ተመልሷል። ህዝባችንም በጣም ደስተኛ ሆኗል። አባትና ልጅም ወንድምና እህትም ተገናኝተዋል። በጣም ደስ ብሎናል።
የግብርናው ዘርፍ ካለፉት ዓመታት በ2010 ዓመተ ምህረት የተሻለ ምርት የታየበትና ከአርሶ አደሩ ጋር በምርጥ ዘርና ማዳበሪያ አቅርቦት ረገድ ተደራሽ የነበረ እንደሆነ ተጠቆመ። በቴክኖሎጂ አቅርቦትና በሰው ኃይል ልማት በኩል ግን አሁንም ክፍተት እንዳለና እነዚህም ለዘርፉ አለማደግ ምክንያት መሆናቸውን ቀጥለዋል። ኮሰን ብርሃኑ። የሀገሪቱን ኢኮኖሚ ለዘመናት በግንባር ቀደምትነት ያንቀሳቀሰ የሚገኘው የግብርናውን ዘርፍ ለማሳደግ በተለያዩ ፖሊሲዎችና አቅጣጫዎች ታግዞ ኢኮኖሚውን ከግብርና ምር ወደ ኢንዱስትሪ ምር ለማሸጋገር መሰራት ከተጀመረ ሰንበት በት ብሏል። 2010 ዓ.ም ይህን ግብ ይዞ ተንቀሳቅሷል። በሀገሪቱ ባለፉት ዓመታት ከነበረው የሰላም መደፍረስ አንጻር ከሁለት ዓመታት በፊት ከነበረው የዘርፉ አፈጻጸም የተሻለ እንደነበር ይቀመጣል። 2008 2009 ብዙ የተረጋጋ ሁኔታ ካለመኖሩ ጋር ተያይዞ ችግሮች ነበሩ። ይህን ዓመት ግን በአንጻራዊነት በብዙ አካባቢዎች ለእርሻ እንቅስቃሴያችን አርሶ አደሩ በተደራጀና በተረጋጋ ሁኔታ በእርሻ ስራው ላይ ስለተሰማራ የበልግ እርሻው በዚህ ልክ የተሳካ ሆኗል ብለን መውሰድ እንችላለን። በልግ አብቃይ አካባቢዎች ላይ ከአገባቡ አንጻር ትንሽ የመዘግየት ሁኔታ መፈጠሩ ካልሆነ በስተቀር ጥሩ የዝናብ ሁኔታ ነበረ ብሎ መውሰድ ይቻላል። ከ13 ሚሊዮን ሄክታር መሬት ወደ 375 ሚሊዮን ኩንታል ለማግኘት በዘንድሮ ላይ አቅድ ነው። ከግብርና ምር ወደ ኢንዱስትሪ ምር ለሚደረገው ጉዞ ታዲያ ዘርፉን ለማዘመን በምርምርና ቴክኖሎጂ ማገዝ ወሳኝ እንደሆነ የተቀመጠ ነው። ነገር ግን የሀገሪቱ አብዛኛው አርሶ አደር አሁንም ለቅድመና ድህረ እርሻ ተግባራት በእንስሳት መጠቀሙ ሀቅ ነው። አርሶ አደሩ ከዚህ ላለመላቀቅ ምክንያቶች ተደርጎ የሚቀመጡ ጉዳዮች ደግሞ በዘርፉ ያለው የተማረ ሰው ኃይል ጋር የተያያዙ ሰፊ እውቀትና ክህሎት ክፍተቶች በ2010 ዓመተ ምህረት የታዩ ናቸው። ሜካኒካል ቴክኖሎጂ የምንለው ነው። እንግዲህ ሜካኒካል ቴክኖሎጂ የቅድመና የድህረ ምርት ቴክኖሎጂዎችን ይመለከታል። ለምሳሌ ትራክተር፣ ለምሳሌ አርሶ አደሩ በአሁኑ ሰዓት አብዛኛው አካባቢ እየተጠቀመ ያለው ወይም የመሬት ዝግጅት እያካሄደ ያለው በበሬ ነው። ስለዚህ ይሄ ስራ መቀየር መቻል አለበት። ዘመናዊነት ሊመጣ የሚችለው አርሶ አደሩ ዘመናዊ በሆነ መንገድ መሬቱን ማዘጋጀትና መጠቀም ሲችል ነው የሚል አቅጣጫ ተቀምጦ፣ ስለዚህ አሁን በክልሎች አካባቢ በጣም ሰፊ የሆነ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። አብዛኛውን አርሶ አደር ደርሰናል ወይ ብለን ስንል እዚህም አካባቢ የሚታዩ በጣም ውስንነቶች አሉ። ምክንያቱም እዚህ ላይ ነው ያለው። ምክንያቱም ይሄ አንደኛ በሀገር ውስጥ ያለ ቴክኖሎጂ አይደለም። ይሄ ቴክኖሎጂ የሚመጣው ከውጭ ነው፣ ኢምፖርት ነው የሚደረገው። ኢምፖርት ለማድረግ ደግሞ የሚያስፈልጉ የተለያዩ የውጭ ምንዛሪዎች አሉ። አንዱ እሱ ነው። ሁለተኛ ከገባስ በኋላ ይህንን ነገር በተገቢ ሁኔታ ለመጠቀም የሚያስችል የእውቀት የክህሎት ደረጃ አለ ነው ብለን ስናስብ አስቸጋሪ ነው። በግብርናው ዘርፍ ያለውን የቴክኖሎጂ አቅርቦት በመካኒካል ማሽነሪ፣ በምርጥ ዘር ብዜትና በኬሚካል ግብአት ዘርፍ እንደሚቀመጥ የዘርፉ ባለሙያዎች ይናገራሉ። በ2010 በጀት ዓመትም በምርጥ ዘርና በማዳበሪያ አቅርቦት በኩል ለአብዛኛው የሀገሪቱ አርሶ አደር በወቅቱ ተደራሽነታቸው የተሻለ እንደነበር ያስቀምጣሉ። ግብርናችን ከጊዜ ወደ ጊዜ ለውጥ እያሳየ ነው ያለው። በጠበቅነው መሰረት እና መጠን ፍጥነቱ የተጠበቀ ባይሆንም የሚሻ ኢንክሪመንታል ነው፣ ትራንስፎርም አላደረግንም። በቀጣይ ባሉት ዓመታት ግን ሰፋፊ ስራዎች የሚጠብቁን ብዙ የቤት ስራዎች፣ የተከማቹ ስራዎች እንዳሉ አውቀን ተቋሙ በዚህ ልክ ራሱን ቁመናውን አስተካክሎ የተጣለበትን የሀገር ኢኮኖሚን ተሸክመው የመንቀሳቀስ ስራ ይወጣል የሚል እምነት አለን። በዚህ ዓመት እንግዲህ ወደ 1.3 ሚሊዮን ሜትሪክ ቶን ማዳበሪያ ለማቅረብ ታስቦ ሙሉ በሙሉ የገባበት አይነት ሁኔታ ነው። ይሄም በወቅቱ በተወሰኑ አካባቢዎች ላይ በተለይ ከዩሪያ ማዳበሪያ ጋር ተያይዞ አንዳንድ ጥረት የተከሰተ ቢሆንም በሁሉም አካባቢዎች ላይ ማዳበሪያ እንዲደርስ የተደረገበት ሁኔታ አለ። ሌላው የምርጥ ዘር አቅርቦታችን ነው። ምርጥ ዘር አቅርቦታችንም አሁን ኦልሞስት ከ800,000 በላይ ኩንታል ምርጥ ዘር ተዘጋጅቶ አርሶ አደሩ እንዲጠቀም የተደረገበት ሁኔታ ነው። በአቅም ግንባታ ረገድ በተለይም ከአርሶ አደሩ ጋር ቀጥተኛ ግንኙነት ያለውን ከ45,000 በላይ የሚገመተውን በታችኛው መዋቅር ያለውን የሰው ኃይል እውቀትና ክህሎት ለማሳደግ እየተሰራበት ቢሆንም በቀጣዩ የ2011 በጀት ዓመትም አብረው ከሚቀጥሉ ትኩረት ሊሰጣቸው ከሚገቡ ጉዳዮች ይሆናል።
በአፋር ክልል በልጃገረዶችና ሴቶች ላይ አካላዊና ስነ ልቦናዊ ጉዳቶች ከሚያስከትሉ ጎጂ ልማዳዊ ድርጊቶች መካከል አንዱ የሴት ልጅ ግርዛት ነው። የክልሉ ጤና ቢሮ ጎጂ ልማዳዊ ድርጊቱን ለማስቆም ታዲያ ትኩረቱን ከዘመቻ ይልቅ በመደበኛ ስራ እንዲካተት በማድረግ ዘላቂ መፍትሄ ለመስጠት እየሰራ መሆኑን ነው የገለጸው። ሪፖርተራችን ብሩክ ተስፋዬ በዙሪያ ዘገባ አለው። ይህች መንደር በአሳይታ ወረዳ ጋሊፋጌ ቀበሌ ነው የምትገኘው። የቀበሌዋ ነዋሪ የሆነችው ፋጡማ ካሎይታ ደግሞ እንደ አብዛኞቹ የአፋር ክልል ልጃገረዶችና ሴቶች ለሴት ልጅ ግርዛት ተዳርጋለች። በልጅነቷ እንደተገረዘች ነገረችን ፋጡማ። ከዚያ በኋላ በግርዛቱ ሰበብ የከፋ የጤና ችግር እንደደረሰባት ነግራናለች። ከእኔ ጀምሮ ብዙ ሴቶች ግርዛት ተፈጽሞብናል። ግርዛቱን እኛ ሳናውቀው ወላጆቻችን ናቸው ያስገረዙን። በዚህ ምክንያት ሽንት በአግባቡ ለመሽናት እቸገራለሁ። የወር አበባ በመጣ ጊዜም በትክክል ስለማይፈስ በጣም እታመማለሁ። በወሊድ ጊዜም ከፍተኛ ስቃይ ነበረብኝ። ይህ ሁሉ የተፈጸመብኝ ካለማወቅ ነው። አሁን ይቺ የልጅ ልጄ ናት። በተፈጠረልኝ ግንዛቤ በእኔ የደረሰው እንዳይደርስባት አላስገረዝኳትም። መረጃዎች እንደሚያሳዩት ኢትዮጵያ የሴት ልጅ ግርዛት ከሚፈጸምባቸው የአፍሪካ ሀገራት መካከል ከግብጽ በመቀጠል ሁለተኛዋ ሀገር ናት። አሁን የምገኝበት ይህ የአፋር ክልል ደግሞ የሴት ልጅ ግርዛት ከሚፈጸምባቸው ሀገሪቱ አካባቢዎች መካከል በቀዳሚነት ተርታ ከሚጠቀሱት ውስጥ አንዱ ነው። ለችግሩ መስፋት በዋነኛነት በምክንያትነት ከሚጠቀሱት ነገሮች መካከል የሴት ልጅ ግርዛት በሴቶችና ልጃገረዶች ላይ ሊያስከትል ስለሚችለው የጤና መዘዝ በቂ ግንዛቤ አለመኖር አንዱ ነው። በአሳይታ ዲስትሪክት ሆስፒታል የማህፀንና ጽንስ ስፔሻሊስት የሆኑት ዶክተር ሀጼ አብርሃ ግርዛቱ ሴት ጨቅላ ህጻናት በተወለዱ እስከ ሳምንት ባለው ጊዜ መፈጸሙ ችግሩን የከፋ እንደሚያደርገው ይናገራሉ። በአፋር ክልል ላይ ያለው የሴት ልጅ ግርዛት የሚከናወነው የመጀመሪያ ሳምንት እድሜያቸው ውስጥ ነው። ማለትም የመጀመሪያ ከተወለዱ እስከ ስምንተኛው ቀን ባለው የእድሜ ክልል ነው የሚሰራበት። የእድሜ ክልል ኤርሊ መሆን፣ ይሄ ደግሞ የከፋው ነው። እንግዲህ ወዲያውኑ ሲቆረጥ ወይም ደግሞ እዛ አካባቢ ጉዳት ሲደርስ ደም መድማት ይኖራል፣ ደም መፍሰስ ይኖራል። ከዛው ወቅት ጀምሮ ነው የጤና እንከኑን እያየን የምንሄደው። ይሄ በሩ ነው፣ ሽንት የሚወጣበት በር ነው። ይሄ ማህፀኗ ነው። ማህፀን ልጅ የሚመጣ የወር አበባ የሚመጣ የሚያልፍበት መንገድ ነው። ይሄ ልጅ የሚመጣበት መንገድ ነው። ስለዚህ በእነዚህ መንገዶች የውጨኛው የሰውነት ክፍሏን በሚያጠቡበት ጊዜ ይሄ የማፈን ነገር አለ። ስለዚህ የውጨኛው የማራቢያ ክፍሏ ሲጠብና ተቆርጦ ወይም ደግሞ ተተልትሎ ሲጠብ እነዚህ ነገሮች ይታፈናሉ፣ መንገዳቸው ማለት ነው። አቶ ያሲን ሀቢብ የአፋር ክልል ጤና ቢሮ ምክትል ኃላፊ ናቸው። ጎጂ ልማዳዊ ድርጊቱ ስር የሰደደ እንደመሆኑ መጠን መፍትሄውም የዛኑ ያክል ከፍተኛ ጥረት እንደሚጠይቅ ጠቁመው ዘላቂ መፍትሄ ለመስጠት በትኩረት ከዘመቻ ይልቅ በመደበኛ ስራ እንዲያዝ መደረጉን ይገልጻሉ። የሴት ልጅ ግርዛት በጣም ከባድ ቻሌንጅ ከሚፈጥሩባቸው ክልሎች አንዱ ነው አፋር። ይሄ ማለት ደግሞ በ92% የሚሆኑት ሴት ልጆች ይገረዛሉ ማለት ነው። በሌላ መልኩ ስናየው ከ10 ልጆች አንዷ ብቻ ነው ጤነኛ ልትሆን የምትችለው፣ 9 ይገረዛሉ ማለት ነው። በዚህ ምክንያት የሚደርሱ አደጋዎችና ክራይሲሶች ብዙ ናቸው። የዘመቻ አይነት ስራዎች ነው ሲሰራ የነበረው እና በዘመቻ ደግሞ አንድ ነገር ማቆም አትችልም የምናምነው በዚህ ሰዓት። ምክንያቱም ከዚህ በፊት እንደነበረው እንዳልኩ የዘመቻ ስራ አይደለም፣ ወደ ሩቲን ነው ቀይረ ነው እየሰራ ነው ያለ መደበኛ ስራ አርገነው ነው ይሄርን ያለን። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ፣ አፋር ሰመራ። የብርሃንና ሰላም ማተሚያ ድርጅት ሰራተኞች ተቋሙ ያለበት ሁኔታ አሳሳቢ በመሆኑ ትኩረት እንዲሰጠው ጠየቁ። የሀብት ብክነት፣ ያልተገባ የጥቅም ግንኙነትና የመልካም አስተዳደር ችግሮች በስፋት እየተመለከቱ እንደሆነም ነው ለኢቲቪ የተናገሩት። አባተ ኃይሉ። የብርሃንና ሰላም ማተሚያ ድርጅት በሀገሪቱ ከሚገኙ ማተሚያ ቤቶች አንጋፋውና 96 ዓመታትን ያስቆጠረ ተቋም ነው። ይህ ድርጅት ታዲያ ከጊዜ ወደ ጊዜ ራሱን እያሻሻለና ተወዳዳሪነቱን እውን ማድረግ ሲጠበቅበት አሁን ያለበት ደረጃ እንደሚያሳስባቸው ነው ኢቲቪ ለስራ ጉዳይ ወደ ተቋሙ በሄደበት ወቅት ሰራተኞቹ የተናገሩት። ከአራት ዓመት ወዲህ ድርጅቱ በቃ ከአሮጌ ማሽኖች የተገዙ ነው የሚመጡት፣ ለሰራተኛው የማያገለግሉ እንደገና ደግሞ የማይሰሩ ማሽኖች በብዛት የሚገዙት
እነዚህ ድርጊቶች አሁን እየበረቱ እየጨመሩ መጡብን። በድርጅታችን ውስጥ ስህተት ነው እየተሰራ ያለው። የተደበቀ ነገር ዋጋ ያስከፍላል እና እውነታ ነው እኛ የምንፈልገው። ኦልሬዲ 4 ዓመት ሆኖታል ይሄ ድርጅት የተበላሸ። የሚገዙ ኬሚካሎች እንደውም አልተነሱም። ኬሚካሎች አሉ፣ ውሃ እንግዲህ በስንት ሚሊዮን ብር የገቡ ማሽኖች ኬሚካል ነው ተብሎ ውሃ በላስኬት የታሸጉ ማሽኖች ኬሚካሎች የገቡ ማሽኖቹን ከእድሜያቸው እንዲያጥር ነው የተደረገው። ከዚህ በፊት ሌላ ድርጅት ውስጥ ያገለገሉና የሰሩ ናቸው አብዛኛውን የመጡት ያሉት። እነሱም እንዳይሰሩ ሆነው ለህትመት ቴክኖሎጂ ማሰልጠኛ ተብለው ለተማሪዎች ይሰጣል። አንደኛው ይሄ ነው። በሁለተኛ ደረጃ በቴክኖሎጂ በምንለውም በመልካም አስተዳደር ችግር ጉዳይ፣ በተለያዩ ችግር ጉዳዮች ድርጅቱ እየታመሰ ነው ያለው። እየተገዙ ያሉት ማሽኖች አሁን የቆሙ አሉ። እዛ ቅርንጫፍ ወደ 4 ማሽኖች ተገዝተው ጂቲዮ የሚባሉ ከ2 ዓመት 3 ዓመት አላገለገሉም። ቶታሊ ዳሜጅ ነው የሆኑ። ምናልባት በመለያ ወጪ ምክንያት የቆመ ማሽን ሊኖር ይችላል። በአኑዋል ሜንትናንስ የቆመ ሊኖር ይችላል። በኦፕሬተር አለመኖር የቆመ ማሽን ሊኖር ይችላል። ይሄ ማየትን ይጠይቃል። ይህንን ቀረጻ ባደረግንባቸው ቀናትና ከተገዛ 3 ዓመታትን ያስቆጠረው ከ25 ሚሊዮን ብር በላይ ወጪ የተደረገበት የቼክ ፐርሰናላይዜሽን ማሽን ስራ አልጀመረም። ማኔጅመንቱ ለቦርዱ፣ ቦርዱ ደግሞ ለሚኒስትር ለልማት ሚኒስትር አቅርቦ እንደውም በተወካዮች ምክር ቤት ማላለም ይሄ ሁሉ ያለ አይደለም ቋሚ ኮሚቴው ያው የሚመለከታቸው አካሎች ይህንን ነገር እንዳቀረቡ ነው ያለኝ መረጃ። እስከዚህ ድረስ ከዚህ በኋላ ማኔጅመንቱ የትም መሄድ አይችልም። አሁንም ግን አላሰነሰም። በሌላ በኩል ሰራተኞቹ ከመሳሪያ ግዢ፣ ጥገናና የሰራተኛ ቅጥር ጋር ተያይዞ የሚስተዋል ግልጽነት የጎደለው አሰራርም አለ ይላሉ። የውስጥ ማስታወቂያ ይወጣል፣ በውስጥ ማስታወቂያ የውጭ ሰው ይቀጠራል። ስም መጥቀስ የሚያስፈልግም ከሆነ መጥቀስ እንችላለን። ነገር ግን የውስጥ ማስታወቂያ ወጥቶ ሰራተኞች ሲወዳደሩ ከውጭ መቶ ተወዳድሮ አልፋል ተብሎ ተቆጥሮ ይቀጠራል። ይሄ አላግባብ ህገወጥ ስራ ማለት ነው። አንድ ማሳያ ካስፈለገ የመልካም አስተዳደር እጦትና የተለያዩ ግዥን በተመለከቱ እየተፈጸሙ ያሉ ስህተቶችን እየጠቆምን ያለ ነው። በተቋሙ ስላለ ቅሬታችንን ለመግለጽ አመራሩ እድል አይሰጠንም። ይልቁንም ከምናነሳቸው ጥያቄዎች ጋር ተያይዞ የሚሰጠን ምላሽ የስራ ላይ ደህንነታችንን ስጋት ላይ የሚጥል ነው ይላሉ። ወደ ማይፈለግ ክፍል ይመደባል፣ ወደ ማይፈለግ ቦታ ይጣላል። ከዛ እዛ ይደበቅ ይባላል። አለን ብራንች አለን፣ የተለያዩ ብራንቾች አሉን። ፒያሳ አለን፣ አዋሪ አለን። አታሚ እንኳን የሆነ ነገር ሀሳቡን በነፃነት ሲገልጽ አዋሪ የመድቡት ብርድ ነው። እዛ ይደርና ይየው መርሃ ጥበብ ላኩት። እንደዚህ አይነት ነው የሚሰጠው ነገር። አንድ ሰው ሀሳቡን በነፃነት የማይገልጽበት ድርጅት ነው። ያለ አግባብ ከግለሰብ ላይ አሮጌ ማሽን ተገዝቶ ነው የሚታተሙ። እንዴት እንዲሆናል? እንደ ባለሙያ እኛ ማማከር ነበረባችሁ ብለን በመናገራችን እንደ ወንጀለኛና እንደ ኃጢአተኛ ተቆጥረን በገባን በወጣን ቁጥር ው መሰናክል እየገጠመን ያለው ማለት ነው። አሁን እኔ ተደብድቤ ያሉ አላቆም ትክክልም አይደለም ተደርጎ ከሆነ መሰረታዊ እንትኑ ግን ይሄ ነው። ለውጥ ሲደረግ ምንጊዜም አሁን ባይዘ 70% ማንበብና መጻፍ እስከ 12 ነው እዚኛ ጋር ያለው። አሁን ስለው የነበረ ቴክኖሎጂ ለማምጣትም ለመለወጥም ስታስብ በጣም ከባድ ነው። ሰራተኞቹ ጥያቄዎቻቸውን ለተቋሙ በተደጋጋሚ ቢያቀርቡም ምላሽ ባለማግኘታቸው ጉዳዩን ለሚመለከተው አካል ማቅረባቸውንም ተናግረዋል። ሐምሌ 24 ቀን 2010 ዓ.ም ያስገባ ነው። ከዚህ በፊትም አስገብተናል፣ ምናልባት መጨረሻ ላይ እንገልጸዋለን። ለኢፌዴሪ ጠቅላይ ሚኒስትር ቢሮ ጽህፈት ቤት ይላል፣ ለልማት ድርጅቶች ሚኒስቴር፣ ለብርሃንና ሰላም ማተሚያ ድርጅት ስለ አመራር ቦርድ እነዚህ ሁሉ አሳውቃል። ይሄ ማለት ድርጅቱ ያውቀዋል ማለት ነው። አላውቀውም። ለጠቅላይ ሚኒስትር ለፌድ ታዲያ እሱ ይፍታላቸዋል።